ስምህ በምድር ሁሉ ላይ ምንኛ ግሩም ነው። ምስጋናን ከሰማያት በላይ አኑረሃልና። የጣቶችህ ሥራ ሰማያትን ባየሁ ጊዜ አንተን ያጸናቸውን ጨረቃና ከዋክብትን ታስበው ዘንድ ምስጋናው ድንቅ ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን እንግዲህ ያፈካል፣ ሌሊትን በሌሊት እውነትን ያወራል፣ ድምፃቸውም አይሰማም። አቤቱ ምሕረትህ በሰማይ ነው፣ ታማኝነትህም እስከ ደመናት ይደርሳል። ጽድቅህም እንደ እግዚአብሔር ተራሮች ነው፣ ፍርድህም እንደ ታላቅ ጥልቅ ነው። እግዚአብሔር ነገሠ፣ ጌትነትህ ነገሠ፣ እንዳይናወጥ ዓለምን አጸና። ዙፋንህ ከጥንት ጀምሮ የተዘጋጀ ነው። አቤቱ ፈሳሾች ድምፃቸውን አነሱ፣ በሚያስደንቅ የባሕር ሞገድ። እግዚአብሔር በሰማይ ድንቅ ነው። እግዚአብሔር ታላቅ አምላክ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና፣ የምድር ዳርቻዎች በእጁ ውስጥ ናቸው። ክብርና ጌትነት በፊቱ፣ ቅድስናና ታላቅነት በመቅደሱ ውስጥ ናቸው። ባሕር የእርሱ ናት፣ እርሱም አደረጋት። ኑ እንስገድና እንውደቅ፣ በፈጠረን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና፣ እኛ የማሰማሪያው ሕዝብ የእጁም በጎች ነንና። አምላኬ ንጉሴ ሆይ ከፍ አደርግሃለሁ። እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው። ትውልድ ለትውልድ ሥራህን ያመሰግናል። የቅድስናህን ክብር ይናገራሉ፣ ተአምራትን ያወራሉ። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ። መንግሥትም የዘላለም መንግሥት ናት። እግዚአብሔር ለሁሉ መልካም ነው፣ ምሕረቱም በፍጥረቱ ሁሉ ላይ ነው። እግዚአብሔር በቃሉ የታመነ ነው። አፌ እግዚአብሔርን ምስጋና ይናገራል። ሥጋም ሁሉ የተቀደሰው ስሙን ለዘላለም ያኖር። እግዚአብሔርን አመስግኑ። ብርሃንህን እንደ ልብስ ተጎናጸፍህ፣ ሰማያትንም እንደ መጋረጃ ዘረጋ። ምድርም በመሠረቷ ላይ መሠረትሃት። ጥልቅን እንደ ልብስ አለበስኋት፣ ውኃዎችን በተራሮች ላይ ቆሙ። ለዘላለም እንዳትናወጥ አጸናሃት። እነሆ አሕዛብ በወህኒ ልጅ ጠብታ ናቸው፣